ተስፋ ከነብራለና ኢትዮጵያ በታቲንካ ነገር ካትቆሳሰባት በፖለቲካ ፈርፋ ከተብላና ካል ኢትዮጵያ ዘምሃራት በሐባርክ ነበር በሐባርክ ምን አይነት ሰላም ከመይ ሰላም ደርኩና ተስፋ ከነብራለና ኢትዮጵያ በታቲንካ ነገር ካትቆሳሰባት በፖለቲካ ፈርፋ ከተብላና ካል ኢትዮጵያ ዘምሃራት በሐባርክ ነበር በሐባርክ ምን አይነት ሰላም ከመይ ሰረከ አሁን ይሄ ሰውዬ ማን ነው? ይሄ ሰውዬ ማን ነው? ፕሬዝዳንት ኢሳያስ አፈወርቂ የኤርትራ መሪ ነው። ምን ይያለ ነው ያለው? በትግርኛ ነው ይሄ። ነግራችኋለሁ በአማርኛ። በትግርኛ ምንድነው ይያለ ያለ? ኢትዮጵያ ኸንገዝ አንተ ኾይና ኢትዮጵያ ኸንገዝ አንተ ዳአ ኾይና ፋፋ ከነብላለና ክንብትናለና ፖለቲካሊ ክትብተነለዋ ኢትዮጵያ ይሉ ተዛሪቦ ምን ኢሳያስ አፈወርቂ ብግልጽ ማለት ነው አይተሐብን እኮ አሁን በአማርኛ ለውጠው ምንድነው ይያለ ያለ ኢሳያስ አፈወርቂ ኢትዮጵያ በትኝ በታትኝ እንበትናታለን ነው ይያለ ያለ ኢትዮጵያ በትነን በታትነን እንገዛታለን politically ማለት ነው አሁን ኢሳያስ አፈወርቂ አልተሳካለትም ኡን አልሆነለትም አዎ ኡን የሆነው ተሳካለት ነገር ግን ኢሳያስ አፈወርቂ በድብቅ አይደለም የነገራችሁ በተለይ በተለይ እናንተ የኢትዮጵያ ኢሊቶች እናንተ ኢትዮጵያንዝም ይሄ ንግግር በእያንዳንዱ ቤት አለ በእያንዳንዱ ቤት አለ ምናልባት ገጠር ያሉ ጎንደሬዎች ገጠር ያሉ ተጋሩ ገጠር ያሉ ብሔር ብሔረሰቦች ይሄ ንግግር ሰምተውታል ብዬ አልደፍርም ነገር ግን ይሄ እኔ ምሁር ነኝ እኔ ሊቅ ነኝ እኔ ሊቃውንት ነኝ እያለ ሚፎክር ሁሉ ኢሳያስ አፈወርቂ የኤርትራ መሪ በግልጽ ወጥቶ ነው የተናገረው ኢትዮጵያ እበትናታለሁ ይሄ ከጦርነቱ በፊት ነው ኢትዮጵያ እበትናታለሁ በትኝ ለመግዛት ሊመቸይ ከሆነ በጣም ቀላል የሚሆነው ለኔ ለኢሳያስ አፈወርቂ ኢትዮጵያ ስበትናት ነው እንዴት ነው የሚበትናት politically እበትናታለሁ ነው ያለው አሁንስ ምን ትላላችሁ እናንተ እናንተ የተረገማችሁ ሌላ ምንድነው ያለው ይሄ ሞጣ ቀራኔው ሁሉም ይናገራዋል እናንተ ሁላችሁ ታውቁታላችሁ ግን እኔ ልድገመው ለአማራ ምንድነው ያለው አማራ አለ አይ አፎ አይ ኢሳያስ አማራ እንኳን አብሮ ለመስራት አብሮ ለመለመን የማይበቃ ዘገምተኛ ህዝብ ነው ያለው ዛሬ አማራ በኢሳያስ አፈወርቂ እግር ወድቋል ለምን እንደዚህ ያልክ ብለው እንኳን አይጠይቁትም ህዝባው ግንባር ናዋሽ ወሎ ከላሽን ያተአክሎ እያለ ለአማራ ክልል ነው እንግዲህ ይሄ ዘፈን ሲዘፈን የነበረው እሱ ብቻ አይደለም ኢሳያስ አፈወርቂ የኤርትራ መሪ ለምንድነው አማርኛ የተጠየፈው አማርኛ ቋንቋ 63 አመት ተጠየፈው እንዳይናገር አይምሰላችሁ ኢሳያስ አፈወርቂ 5-6 ቋንቋ ያውቃል he is fluent in tigrinya fluent in arabic fluent in english takbabana de fluent ቋንቋ ያውቃል ኢሳያስ አፈወርቂ ለምን ታዲያ ተጠየፈው አማርኛ እሳቶች ትዝላችሁ እንደሆን ወይ
አርበኞች ጉንበት ሰባት የሚባሉት ኢሳያስ ስን እንዴት እንደሚንቃቸው በእንግሊዘኛ ነው የሚያወራቸው። ታዲያ ትናንት 2018 ፍሉዋንት ይናገራል ኢሳያስ አፈወርቅ አማርኛ አዲስ አበባ ፍሉዋንት እንዴት ነው? እኔ በቃ እየጠየቅኩኝ ነው። እንደዚህ የሚጠየፈ መንግስት በእግሩ ወድቀ በጉልበቱ ወድቀ እንዴት የራስ ህዝብ ወደ ህልቂቱ ተዳረገዋለ? ታዲያ አንተ የኢትዮጵያዊ ነኝ የምትለው አንተ ሩጉም ማለት ነው፣ አንተ የተረገምክ ማለት ነው። አረ ጋና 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 ምን አይታችሁ? This is the beginning, this is not the end. ጋና ዳር ትርኢት ክትሩ ይሁን ይሄ መርገም ይሄ ርግማን ጋና ታያላችሁ። እናንተ በሐጼ ቴድሮስ የተረገማችሁ ናችሁ፣ ሐጼ ዮሐንስ የተረገማችሁ ናችሁ፣ በሐጼ ምኒልክ የተረገማችሁ ናችሁ፣ ሐጼ ኃይለ ሥላሴ፣ ደርግ፣ ኢህአዴግ የነሱ መርገም ጨለማ ያላችሁት እናንተ ጨለማ ስለሆናችሁ ነው። አሁን የነዚህ ሐጻውያን መርገም ነው አሁን ኢትዮጵያ ደም እየፈሰሰ ያለ። ጋና ምን አይታችሁ? እናንተ እርጉማን ሐጼ ኃይለ ሥላሴ የቀብር ስነ ስርዓት እንኳን አልተደረገለትም። ይገባዋል እንዴ? አይገባውም። ታዲያ የሐጼ ኃይለ ሥላሴ መርገም፣ የደርግ መርገም፣ የኢህአዴግ መርገም ጋና ታያላችሁ። በአፍ ጢማችሁ ትደፋላችሁ፣ ሁላችሁ በአፍ ጢማችሁ። ለምን? እርጉማን ናችሁ፣ እርጉማን የተረገማችሁ ናችሁ። አንድ ነገር ላሰማችሁ፣ አዳምጡ። የምኒልክና የኃይለ ሥላሴ መርገም እነዚህ እርጉማን እነዚህ አዛውንቶች ትናንት የተወለደ አብይ አህመድ ትናንት ነው የተወለደው። ትናንት እኮ ነው የተወለደው። እንዴት ነው አብይ አህመድ ኢትዮጵያን ኦርቶዶክስ ከፍና ዝቅ እያደረጋት ያለ? ወራዳዎች ነው ሆናችሁ እናንተ ኢትዮጵያን ኦርቶዶክስ ትጠየቃላችሁ። አንደኛ የምትጠየቅ ኢትዮጵያን ኦርቶዶክስ ናት። የኢትዮጵያ ህልቂት አንደኛ ተጠያቂት የኢትዮጵያ ኦርቶዶክስ ናት። ግን እስኪ አንድ ነገር ላሰማችሁ። ቁጭ ብለው የሚሰሙ እኔ አሳብሮ የመጣ መጤ የኦሮሞ ህብረተሰብ ኢትዮጵያ የሚባለው ሀገር እንደ ስሜቱ አጣብቆ ያዛት የአማራው ማህበረሰብ ነው። አማራ ኢትዮጵያ የአማራ ነች። አሁን ኢትዮጵያን ያደረሰ አማራ ነው። ለማንም ምንጠጣ ማለት ኢትዮጵያ ኢትዮጵያ ለማንም ምንጠጣ ኢትዮጵያ ቆይኛ ረጭ የኛ ረጭ በምንም አይነት ሸኔ ምልክትስ ጋላ ጋላ ነው። በነገራችን ላይ እንደላችሁ እኛም በተመለከተ ኢትዮጵያም በተመለከተ አማራም በተመለከተ ሁሉም ጋላ አንድ ነው። ሁሉም ትግሬ አንድ ነው። በ24 ሰዓት ውስጥ የአባታችንን የምኒልክን ቤተ መንግስት መረከብ አለብን። ምንም ጥናት የሚያስፈልገው አይደለም። ሁሉ እየሆነ ነው። ዛሬ የምናየው ያበረከተው ነገር የለም። የኦሮሞ ህብረተሰብ
የአማራ ህብረተሰብ ነው ሱሪ መታጠቅን ያስተማረው። ከባለቀለት ለጋላው መንግስት ለትግራይ መንግስት ታሪ አልቆለታል። ከዚህ የሚበልጥ አሁን እነዚህ ተጽኖ የላቸው ብላችሁ ልትነግሩኝ ነው ለኔ? ኖ ተጽኖ አላቸው። እነዚህ አዛውንቶች እነዚህ በደርግ ጊዜና በኃይለ ሥላሴ ጊዜ የነበሩ ስማቸው አሁን ልግለጽላችሁ። አንደኛው ተናጋሪ ደረጀ ከበደ ዘማሪ ይባላል። ሁለተኛ ጀነራል ተፈራ ማሙ ነው። ሶስተኛ ዳዊት ወለ ጊዮርጊስ ነው። አራተኛ ስሙ አላወቁትም ግን ሄዘ ፕሮፌሰር የት ነው ያሉት? አሜሪካን ሀገር። አሁን እነዚህ አማራን እንወክላለን ነው ይያሉ ያሉ። አማራ እኛ አማራ ነን ይያሉ። አሁን ይሄ ንግግር ይሄ ዛሬ ያዳመጣችሁት ንግግር ለአማራ ህዝብ ይጠቅማል? ይጠቅማል? እንዴት ይጠቅመዋል? አዳምጡ። ሌላ አለ ጉራጌ እንዳያገኝህ ተጠንቀቅ ብሎ እንደ ማህበረሰብ ጉራጌን ሌባ ብሎ እንደ ማጅራት መቺ የሳለ እኛ በትምህርተ ስላቅ ጃን ብለን የምንጠራው ናቹራል ባህሪው ከፓጋንነት ጋር የተያያዘ በጣም በመግደል የሚያምን ንግድና ስርቆትን መለየት ያልቻለ እጅግ አደገኛ ራሱን ፋኖ ብሎ የሚገልጽ የኢትዮጵያዊ የፋኖ የኢትዮጵያዊ ስም ነው። ፈጽሞ የኢትዮጵያዊ ባህሪ የሌለው እጅግ ጨካኝ ወለየ ገሎ አማራ ሞተ የሚል አንገት የሚቀላ በጣም ከመጨከኑ ውስጡ ጥላቻና ጨካኔ ውስጡ ከመምላቱ የተነሳ ንጹህ የሰው ልጆችን በሳት የሚያቃጥል ህዝብን እንደ ህዝብ እየፈረጀ 50 ጉራጌ 50 አማራ ማን ነው ኦሮሞ 50 ትግሬ ታርዶ ያድራል እኔ ከታሰርኩ እያለ የሚናገር ኢንታይትልድ የሆነ በጣም ጸረ ህዝብ የሆነ ጸረ ክርስቶስ የሆነ ጸረ ኮሚኒቲ ለሰው ሞት አነሰ ሰው ነው አመን ቀብሮ ነው ብሎ የሚተርት እጅግ ኋላቀር ፕሪሚቲቭ የሆነ ጃን ምንለዋል። እሱ ነው እኛን ለማጥፋት ለመጨፍጨፍ ኢትዮጵያን ለማፍረስ መዶሻ ይዤ አፈርሳለሁ የሌለ አማራን ፈጥራለሁ ብሎ ወለየን አማራ ለማድረግ ሌሎችንም አማርኛ ተናጋሪዎች አማራ ለማድረግ የፖለቲካ ሴራ ሰርቶ ራሱ ወንዝ እየተሻገረ አባይን እየተሻገረ እየገደለ ራሱ ገሎ ራሱ እያለቀሰ ኢትዮጵያ ውስጥ ላለፉት 5 ዓመታት ከፍተኛ ሴራ ሰርቷል። አሜሪካኖች አውቀውበታል። ለዛ ነው ብዙም አይሰሙትም። ድርድር ላርክ ፖለቲካ ውስጥ ተሳትፎ ይኖረኝ ሲል አይሰሙትም። ቢኮዝ የሳተላይት ኢሜጅ አላቸው፣ እኛ የሌለን መረጃ እነሱ አላቸው። ከጀርባ ያለውን ደባ የሚያደርገውን ስራ በሙሉ ያውቁታል። ማንነቱን ያውቃሉ፣ ታሪኩን ያውቃሉ። የኢትዮጵያ ህዝብ አላወቀው። ስለዚህ የኢትዮጵያ ህዝብ በተለይ ጉራጌን እንዴት እንደ አይን ብለን እንደምትወድ እናውቃለን። እንዴት ለጉራጌ ያለህን ክብር እናውቃለን። እንዴት ጉራጌ ሰርቶ አደር አልምቶ አደር from zero to hero የሚቀየር የነካ ሁሉ ወርቅ የሚሆን ሁሉንም ኢትዮጵያዊ የሚወድ ሰላምና ስቴቢሊቲ የሚፈልግ ሰርቶ ለማደር ወጥቶ ለመግባት ሀገሩን ከምንም በላይ የሚወድ ህዝቡን ሰውን የሰው ልጅ የተባለን ሁሉ የሚወድ ስለ ሰዎች መልካም ብቻ የተረተ እንደሆነ ኢትዮጵያ ህዝብ ታውቃለህ። ስለዚህ እኛ እንድትፈርደን ነው የምንፈልገው። እስከዛሬ ድረስ የኢትዮጵያ ህዝብ ሆይ፣ የተከበርከው የኢትዮጵያ ህዝብ ሆይ፣ ሰላም ይመጣል ብለን ይሄን አካል ፕሮቴክት ለማድረግ ለዘመናት ቆይተናል። ዞሮ ዞሮ ግን ይሄ አካል ራሱ ለኛ አልተመለሰም። ስለዚህ የኢትዮጵያ ህዝብ ሆይ ከዚህ በኋላ እነዚህን ጸረ ሰላም፣ ጸረ አብሮነት፣ ጸረ ክርስቶስ፣ ጸረ አላህ፣ ጸረ ብሔር ብሔረሰብ፣ ጸረ ሂውማኒቲ የሆኑ ኃይሎችን በአይነ ቁራኛ እንድታይልን በቪዲዮ ወጥተው ስለ መግደል የሚያወሩትን ሪከርድ እያደረግ ለታሪክ እንድታስቀምጥ ወገኖችን እንድጠብቅ ፕሮቴክት እንድታደርግ እንጠይቃለን የኢትዮጵያ ህዝብ። ስለዚህ እኛ ከዚህ በኋላ ከዚህ ኃይል ጋር ጃን ከሆነ የራሱን ማንነት ትቶ አገውነቱን ቅማንትነቱን ትቶ ጉራጌ ካልሆንኩ
ትግሬ ካልሆንኩ፣ አጋዝ ካልሆንኩ፣ ሳባዊ ካልሆንኩ እያለ በማንነት ቀውስ ውስጥ የሚመላለስ አረማዊን የኢትዮጵያ ህዝብ ዳር እንድታስይዝልን እንጠይቃለን። ራሱን ይሁን ወደ ጃንነቱ ይመለስ፣ ራሱን ይፈልግ፣ ቢዝነስንና ሌብነትን ይለይ። መግደልን ገዳዬ ገዳዬ እያለ እየሸለለ በኢትዮጵያ ሳይክ ውስጥ ለዘመናት የቃየልን መንፈስ ሲያሰራጭ ከርቧል። እኛ የአቤል መንፈስ እንጂ የቃየል መንፈስ የለንም። ደም በማፍሰስ በመግደል በጦረኝነት አናምንም። ስለዚህ ኢትዮጵያ ህዝብ፣ የተከበርከው የኢትዮጵያ ህዝብ ሆይ ይህንን የዣን መንፈስ በተለይ ከጎጃምና ከጎንደር የሚቀዳ እጅግ አደገኛ እጅግ ጽንፈኛ የሆነ ህዝቦችን በማለያየት ህዝቦችን በማጥፋት ህዝቦችን እርስ በርስ በማናከስ ኢትዮጵያን በማፍረስ ኦሮሞን ጋር በማለት አገው ቋንቋው ሰይጣን ነው በማለት የራሱን ማንነት እየካደ ከምባታን ጉሌላ በማለት ትንሽ ጠቆር ያሉ ህዝቦችን ሻንቂላ፣ ባሪያ፣ በአሞሌ ጨው ስንሸጥ ይሄ ነበር እያለ አንድ ሃይማኖት፣ አንድ ቋንቋ፣ አንድ ህዝብ አመጣለሁ ጫፍ ልቄ እያለ በማናለብኝነት ሀገር እየበጠበጠ ያለውን ሀይል እንድታስቆመው የተከበርከው የኢትዮጵያ ህዝብ ሆይ እንጠይቀሃለን። ስለዚህ ይህን አካል ከዚህ በኋላ በየትኛው መንገድ በተለይ ከጎጃምና ከጎንደር የሚቀዳ በዣን መንፈስ የሚመሰል እጅግ አረማዊ የሆነ በመግደል በማጥፋት የሚያምን ሀይል የኢትዮጵያ ህዝብ እንድታቆምልን እንጠይቃለን። ይሄው ነው። አመሰግናለሁ። አሁን አመሰግናለሁ ኢንጂነር ቹቹ፣ በጣም አመሰግናለሁ። ሁላችሁም ሰነድ ያዙ። ይሄ 30-40 ዓመት እንኳን እስከ 100 ዓመት የሚሄድ የነዚህ ባህሪያት እንዳለ የኢትዮጵያ ህዝብ የኤርትራ ህዝብ ችግር አለበት። ምንድን ነው ችግራቸው? ጭንቅላት አልቦ ናቸው። ምሁራን የሉ፣ ያልተማረ የለ፣ ሁሉ ጭንቅላት አንኳንሸስ ነው። ኳንሸስ የሚባል የሚያስብ ነው፣ አንኳንሸስ የማያስብ ነው። ተግባባል? ስለዚህ የዛሬ 100 ዓመት አይጨረስም ይሄ ድንቁርና። ግን ጎንደር የጎንደር ስኳድ የሚባሉ አሉ፣ የገብርዬ ስኳድ የሚባሉ በስውር አገኘው ተሻገር፣ ታማኝ በየነ፣ ተመስገን ጥሩነህ፣ ገዱ አንዳርጋቸው፣ ዶክተር ዳኛቸው፣ ሳህለ ወርቅ ዘውዴ፣ ዳንኤል ክብረት፣ ሲሳይ መንግስቴ፣ እነዚህ አሁን ኢሊት የአማራ ኢሊት ናቸው። ሌሎቹ ተዋቸው። እነዚህ እንግዲህ ትላልቅ የአማራ ክልል መሪ ናቸው። አሁን እነዚህ ኬት አማራ ነን ይላሉ እንዴ? ቅማንት የት ሄደ? ቅማንት ጥንታዊ ህዝብ ነው። አገው ጎጃም ጥንታዊ ህዝብ ነው። ወሎ ኦሮሞ ነው። ሸዋም እንደዚህ። አሁን አስቡት፣ የቅማንት ህዝብ በእሳት እያቃጠሉት ያሉ ጎንደር እነማን ናቸው? ይህ አማራ የሚባል ፍጡር፣ አማራ የሚባል ፍጡር አገው ያቃጥላል በእሳት? አገዎች ያቃጥላችኋል፣ ቅማንቶች ያቃጥላል። እንደዚህ ትላልቅ ጥንታዊ ህዝብ ናቸው። የራሳቸው ታሪክ ያላቸው፣ ባህል እምነት ያላቸው፣ ቋንቋ ያላቸው ናቸው። እነዚህ ሁለቱ አገውና ቅማንት አሁን አማራ ነኝ እያለ ለእነዚህ ቅማንትና አገው እየገደለ ያለ ማን ነው? ይሄ አማራ ነኝ የሚባል የማይጨበጥ የማይዳሰስ ማን ነው? ይሄ አማራ ነኝ እያለ ቅማንት እየገደለ አገው እየገደለ ሽናሻ እየገደለ አርጎባ እየገደለ ጋፋት እየገደለ
ወይጦ እየገደለ ማን ነው ይሄ አማራ የሚባል ፍጡር? አንዳርጋቸው ጽጌ ነግሮናል። ዛሬ ተሰሙታላችሁ። አንዳርጋቸው ጽጌ ማን ነው አማራ ነግሮናል። እኔ አልናገርም። መረጃ ማስረጃ ብቻ ነው ማስቀምጣው። አዳምጡ አዳምጡ። መቀጥቀጥ መደብደብ መጨከን በግድያም ደረጃ ተናገርከኝ ሰደብከኝ በሚል አንድ ሰው ህይወት ለማጥፋት በየገጠሩ ይሄን አድርጎ ወደ ጫካ ለመግባት እንትነዚህ እንደውም ለትልቅ ጀግኖች ያያደገ ጭንቅላት ይዘን ያደግነው የሰው ልጅ ህይወት ክብርነት። አሁን ይሄ አንዳርጋቸው ጽጌ ነው exact and precise uno to no እንደ ከእንስሳ በታች የማያስብ ጭንቅላት ይዘን ያደግነው ጨካኞችነን እኛ ኢትዮጵያውያን። በጣም በጭካኔ ነው ያደግነው። ወላጆቻችን አያቶቻችን በጭካኔ ነው ያሳደጉን። ለዚህ ነው ዛሬ ጨካኞች የሰው ልጆች ልክ እንደ ቀጠል እየረገፈ እየሳቀ ይውላል ያድራ። ለምን ያ ጭካኔ ካያቶቻችን የተማርነው አለ። Absolutely I support him. አንዳርጋቸው ጽጌ እውነቱ ነው of course እንደው ዝም ብሎ የመጣቁ አይደለም ይሄ። አዳምጡ ግን የሚባል ነገር በሐሳብ ደረጃ የኢትዮጵያ ምሁራን ሐሳብ ባለበረበት ሰዓት ላይ የተገባ ፖለቲካ ነው። የሰው ልጅ የዓላማ ማስፈጸሚያ የዓላማ ግብ ሆኖ ቀርቶ ማስፈጸሚያ ሰዎች ለቅጠል እየረገፉም ቢሆን አንድ ቦታ ወንድረስ ተገቢ ነው በሚል መንገድ የሰው ልጅ ህይወት ክብርነት ቦታ ያልሰጠ አብዮት ውስጥ የገባ ነው። ስለዚህ በታሪክ አጋጣሚ በህይወቱ አጋጣሚ ቀጣስበው ሰው ገድለዋል አላቅም። እዛ ቦታ ነበር የሚሉት የለለው ያንን ፋክት ዛሬ የተካረረ የተለያየ ፖለቲካ ውስጥ ነገር ውስጥ ማመግባታችን የምንክደው አይደለም። ባርነት የነበረበት ሀገር ነው። አስከፊ የሆነ ጭሰኝነት ያለበት ሀገር ነው። መልካም እንግዲህ በአንድ ንግግሮት ወደ መጽሐፉ እንደገና መለሳለሁ። ለመጽሐፍ እንዳላደግ ሞት ብዬን ንግግሮቹን አብረን እንቀላቅላቸው። እንግዲህ ባለፈው ንግግሮትን እንደሰማሁት በተለይ በውጭ ሀገር ላይ ነው ብዙ በርካታ ንግግሮችን ያደረጉት። ከስር በኋላ አማራ የሚባል ነገር የለም፣ አማርኛ የሚባል ቋንቋ ነው ያለው። አማርኛ ቋንቋ ደግሞ ከግዕዝና ከትግርኛ አብሮ ተዋልዶ የወታደር ቋንቋ የነበረ ነው ብለዋል። ምን ለማለት ፈልገው ነው? አማራ ነኝ የሚል ብሄርና አማርኛ የኔ ነው የሚል ሰው እንዳለ ጠፍቶት ነው እንዲህ የሚሉት? ለፋክት ነው ማወራ ያለሁት። በጎሳ ደረጃ ነው ያነሳሁት ያለው። አማራ የሚባል ማህበረሰብ አመጣጡን ነው ያስቀመጥኩት ያለው። ሁለት አይነት አመጣጥ አለ በኢትዮጵያ ውስጥ፣ ከቋንቋ ጋር የተያዘ ከጎሳዎች ጋር የተያዘ። ኦሮምኛ ቋንቋ ኦሮሞ ከሚባል ማህበረሰብ ጋር ተያይዞ የመጣ ነገር፣ ኦሮሞ ከሚባል ነገድ ጎሳ ጋር ያደገ ነው። ሲጀምር ምናምን ነገር ወደ ኋላ ታሪክ ሄደ ስትመለከች ቁጥሩ ምን ያህል ይሆናል እንደሆነ አታውቂም፣ ግን ከትንሽ ወደ ትልቅ እያደገ እየሰፋ ሲመጣ ቋንቋም እያደገ ነው። ትግርኛም እንደዛው ነው። ሌሎችም ተመሳሳይ በሆነ መንገድ ከጎሳው የመነጩ ቋንቋዎች አሉ። ከጎሳው የመነጩ ቋንቋዎች ብዙዎቹ ከምባታ ሀዲያ እንደዚህ ሊሆን ይችላሉ። አማርኛ ላይ ግን ችግር አለ። አማራ የሚባል ህዝብ እንደ ጎሳ ተቀምጦ ከዛ በኋላ ከዛ ጋር የተያዘ ቋንቋ አይደለም የሚል ክርክር ነው ያለው። አማርኛ እንደ ሊንጓ ፍራንካ እንደ መግባቢያ ቋንቋ የተለያየ ቋንቋ ተናጋሪዎችን የጓበራ የጋራ ቋንቋ ለመፍጠር ሲባል የተፈጠረ ቋንቋ ነው። ይሄ አንዱ እኔ ያስቀምጥኩት ትርክት ነው። ሌላ እንግዲህ ከጎሳ ደረጃ አድርጎ የመጣ የሚል ትርክት ያላቸው ያስቀምጡ። እስካሁን ድረስ መረጃው የሚያሳየው ያለው የሰራዊት የቤተ መንግስት የሰራዊት ቋንቋ ሆኖ የመጣ ነው። የእናጼ ዮሐንስ ቋንቋ ነው። ትግርኛ ተናጋሪዎቹ የቤተ መንግስት ቋንቋቸውን ነበር የሚያደርጉት የነበረው። የሆነው ይህንን ነው። በተለያየ ጊዜ የአክሱም ነገስታት ያስገበሯቸውን ህዝቦች በሰራዊትነት እየመለመሉ እስከ አረቢያ ድረስ ወደ ደቡብ እስከ መጨረሻው የሄዱበት ዳዳር ድረስ ያሰማሯቸውን ሰራዊቶች በጋራ የሚግባቡበት ቋንቋ በጠፋበት ሰዓት ላይ ለጋራ መግባቢያ ቋንቋነት አማርኛ የሚባል ቋንቋ መጣ ነው። ይህ አማርኛ የሚባል ቋንቋ ሞር በተነገረ ቁጥር
ከነዚህ ተግላዩ በረሰቦች ወቴቨር ጎሳዎች የመጡትን ኃይሎች ያማርኛ ተናጋሪ ማህበረሰብ ፈጠረን። ይሄ ያማርኛ ተናጋሪ ማህበረሰብ አማራ የሚባል ከሆነ ትክክል ግን በጎሳ ደረጃ የመጣ አማራ የሚባል ጎሳ የለም ነው የኔ ክርክር። ቋንቋ የፈጠረው አማርኛ ቋንቋ በተናጋሪነት የሰበሰባቸው ከላይ ቢጃዎችን አገዎችን ቅማንቶችን ትግሬዎችን አጋሜን ሐማሰንን በሂደትም ደግሞ ኦሮሞዎችን ያካተተ እነዚህን ሁሉ የሰበሰበ በአማርኛ ተናጋሪነታቸው ያመጣ እንጂ በደም ጥራት ላይ የተመሰረተ ለካሁን አማራው የኦሮሞ የትግሬ ደማችን ቆጥረን በደም ጥራት ላይ ተመሰረተነን እንደሚሉት በደም ጥራት ላይ ተመስርቶ ከጎሳነት ወደ ትልቅ ጎሳነት አማርኛ የሚባለው ቋንቋ በጎሳነት አሳድጎ ያመጣ የሚባል ነገር የለም። አማራኛ ተናጋሪ የሆነ ራሱን በአማርኛ ተናጋሪነቱ አማራ አርጎ የሚያይሰው ካለ እሱ መብቱ ነው አለ። አማርኛ ተናጋሪ ማህበረሰብ አለ እዚህ ሀገር ላይ ክልል ተበጅቶለታል ያለው። ግን ባክግራውንዱ ምንድነው ነው እዚህ የኔ ውይይት ይሄድ ላይ ነው የሚያመለክተው። ከዛ ጋር ያያይዘው ደግሞ የሚያስቀምጠው ነገር በዚህ የተነሳ አማርኛ በመሰረቱ ያንድ ጎሳ ቋንቋ ሳይሆን የተለያዩ ጎሳዎች እርስ በርስ የሚግባቡበት ቋንቋ በመሆኑ የተነሳ ገና ሲጀምር ኢትዮጵያዊ ቋንቋ ሆኖ ነው የጀመረው። ያንድ ጎሳ ቋንቋ ሆኖ አልጀመረም ነው የኔ ክርክር። ይህን ቋንቋ ያንድ ጎሳ ቋንቋ ማረግም ወይም ያንድ ጎሳ ቋንቋ ተጫነብን የሚሉ ሌሎችን ብሔሮች በስነ ስርዓት መርምሩት። ያንድ ጎሳ ቋንቋ አልነበረም የቋንቋ ነው። አማራ የሚባል ህዝብ አለ። አሁን አንዳርጋቸው ጽጌ የሱ ብቻ አይደለም መንግስቱ ኃይለ ማርያምም ተናግሯል። መንግስቱ ኃይለ ማርያም he never identify I am Amara never ኃይለ ስላሴ he never ever identify himself I am Amara የለም በታሪክ የለም። ምኒልክ he never ever identify himself I am Amara በታሪክ የለም። ቴጣይቱ I am Amara she never identify herself that she is Amara በላይ ዘለቀ he never ever identify himself that he is Amara አጼ ቴድሮስ ጎንደር ስለተወለደ he never identify himself I am Amara አጼ ዮሐንስ የኢትዮጵያ ንጉስ he never identify I am Amara ስለዚህ ከምንድን ነው ያመጡት ታዲያ እነዚህ አማራ ነን? ስለዚህ we own the whole 80 ብሔረሰብ ወይ 85 ብሔረሰብ we own it whoever speaks amharanya or amhara they are amhara ብሎ ይከራከራሉ። ላሰማችሁ መንግስቱ ኃይለ ማርያምን ብሏል አማራ የለም። ባየርም አንዳንዶቹ ተጠግቻቸዋል አንዳንዶቹን ወጥቼባቸዋል። እዛ ላይ ይዛችሁ ወጣችሁት በድፍና ታንክና ምናምን ባንድ አጋጣሚና ሁኔታ ወይ ቀን ወይ ለሊት ጥላት ሲያጠቃጥላችሁ ነው የምትመለሱት። ስለዚህ ፓርቲያችንና መንግስታችን ሁለታችሁንም ነው የሚያስጠቀው። እንታ ቆይና ታቢያቱ ሲጀመር ሻቢያ የሻምበል አቋም ነበር እና የመጡ ተራ ድብልቅልቅ ያለ መሳራ ይዛ ስታበቃ ነበር ወራም ተራምደው ያን ጊዜ እዚህ በተከፋፈልናበት ያፓ ባሽ በደመደው ደካማ ሰራዊት መካከል ጥቂት ሰው ይዛ ስታበቃ ከፍተኛ ሽብር ትነዛ ነበር። እኛ አብዮቱን ስንጀምር ሻለቃ ስትል ብርጌድ ስትል ዛሬ በክፍለ ጦርና ብሎም በሜካናይዝ ማን ነው ይህን ሁሉ ያስታጠቀው? በማን መሳሪያ ነው የምንሞተው ያላችሁ እንደሆነ እና እኛ በሰጠ ነው አይደለም እንዴ? እውነትህ ነው መንግስቱ ኃይለ ማርያም በጣም በጣም ትክክል ነው የተናገርከው። እነዚህ አጋንንቶች እነ ካሳይ ጨመዳ ይሄ 80 አመት እድሜ ግንባር ግንባራቸው የኦሮሞ ወጣቶች ግንባር ግንባራቸው በላቸው ሲል ይሄ አዛውንት ማለት ነው። እነ አንዳርጋቸው ጽጌ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ የትግራይ ህዝብ እረዱት ሲል ደርጎች ቆናቸው እነዚህ
እነዚህ ሌቦች እኮ ናቸው መንግስቱ ኃይለ ማርያም ያሳበዱት አሳበዱት ጨርቁ አስጣሉት እነማን እነታማኝ በየነ እነ ዳዊት ወለ ጊዮርጊስ እና ገኘው ተሻገር እነ ሳህለ ወርቅ ዘውዴ እነዚህ አማራነን የሚል ሁሉ እነ ሲሳይ መንግስቴ የሱ ዘር የሱ አባቶች መንግስቱ ኃይለ ማርያም አሳበዱት ለዚህ እኮ ነው የተሸነፈው እነዚህ አጋንንቶች የዳንኤል ክብረት አያቶች አጋንንቶች አሁንም ኢትዮጵያ ውስጥ አሉ መንግስቱ ኃይለ ማርያም አባረሩት ካገሩ አሳበዱት ነው ያልኳቸው አጼ ቴዎድሮስ አሳበዱት ገደሉት የጎንደር ህዝብ እኮ ነው የገደለው አጼ ቴዎድሮስ ኖ እንግሊዝ አይደለም የገደለው እንግሊዝ አልገደለውም አጼ ቴዎድሮስ የጎንደር የአማራ ነን ሚሉ ዛሬ እነሱ እኮ ናቸው ታራ ሰው ማለት አይደለም ኢትዮጵያን ኦርቶዶክስ የአማራ ኢትዮጵያን ኦርቶዶክስ ሁሌም ገዳይ ናት አጼ ቴዎድሮስ የገደለች እኮ ኢትዮጵያን ኦርቶዶክስ እኮ ናት አጼ ቴዎድሮስ አበደ የሰው ልጆች እንደ ቅጠል አረገፋቸው ከዚያ ሽጉጡ ጠጥቶ ሞተ ያደለም እንደ እናንተ ታሪክ የትኛው ታሪካችሁ ልትነግሩኝ ነው ለኔ ከዚያ ቀጥሎ አጼ ዮሐንስም አሳረዱት አጼ ምኒልክ አሳረዱት እነ ዳዊት ወለ ጊዮርጊስ የሱ አያቶች አጼ ኃይለ ሥላሴ የቀብር ስነ ስርዓት እንኳን እንዳይደረግላቸው እስኪ ያስቡት አዛውንት እኮ ነበሩ ንጉስ ኃይለ ሥላሴ እኮ አዛውንት ናቸው የ83 እድሜ እኮ ናቸው ያላቸው እንዴው ምንድነው የሚባለው የቁም ስራት እንኳን ለምን አይሰጣቸውም እናንተ አጋንንቶች እነ ዳንኤል ክብረት አጋንንቶች እነ ዳዊት ወለ ጊዮርጊስ አጋንንቶች እናንተና አገኘው ተሻገርነት ማን ነው የሚባለው ይሄ ደመቀ መኮንን የሚባለው አጋንንቶች እናንተ እኮ ናችሁ ሰው እየጨረሳችሁ ያላችሁ ስለዚህ ኃይለ ሥላሴ አይገባቸውም ቢያንስ 10 ሰው ሆናችሁ እንኳን ለምን የቀብር ስነ ስርዓት አታደርጉለትም በመንግስቱ ኃይለ ማርያም ሽንት ቤት ተቀብሩታላችሁ እንዴ አጼ ኃይለ ሥላሴ እኮ በመንግስቱ ኃይለ ማርያም ሽንት ቤት እኮ ነው የተቀበረው ኢሃደግ ሲገባ ነው እንግዲህ ተቆፍሮ አጥንቱ ወጥቶ ቤተሰቦቹ ተሰብስበው የተቀበረው እድሜለ ኢሃደግ እናንተ ጉዳሞች አጋልጣችኋለሁ የታ አባታችሁ ልትደርሱ በህረሰብ ነው ለዚህ በህረሰብ ማለት ስለዚህ በህረሰብ ለመግለጽ የፈለኩት በትምክንያት ወያኔና ሻቢያ ሀገርን ለመገንጠልና ለማስገንጠል መሰረተ ቢስና እጅግ ያሰለቸ ነገር ቢኖር ያንዳንዱ በህረሰብ በውስጡ የራሱ ገዢ መደብ እንዳለና እነዚህም የተለያዩ በህረሰብ ገዢ መደቦች በጥቅምና በመደብ ተሳስረው ሰፊውን ህዝብ በጋራ እንዳልገዙና እንዳልመዘበሩ ሁሉ ጨቋኝ አማራ በዝባዥ አማራ ገዢው አማራ ሁሉን ክፉ ነገር አድራጊ አማራ እየተባለ የሚነገረው ነገር ነው ለመሆኑ አማራ ማለት ምን ማለት ነው? ይህስ ስያሜና ቃላት መቼና ከየት የመጣ ወይም የተገኘ ነው? በጣም ራቅ ባለው ጥንት ጊዜ እስራኤላውያን ኢትዮጵያን ሊጎበኙ ይመጣሉ። የሀገራችንን በደንና በዱር አራዊት ያሸበረቁ የተራራስና የኮረብታ ሰንሰለቶች በእነኚህ መካከል ያሉትን ቁጥራቸው የበዛ ወንዞችና ሸለቆች በአጠቃላይ የኢትዮጵያን መልካ ምድር ገጽታና የህዝቡን ባህልና አናኗር እነሱ ከሚኖሩበት ማዕከላዊ ምስራቅ መልካ ምድር አቀማመጥና ህዝብ ጋራ በማነጻጸር በጣም ይደነቃሉ ይመሰጣሉ እነኚህ ጎብኚዎች ከብዙ ቆይታ በኋላ ወደ ሀገራቸው ተመልሰው የአማራን ሀገር አየን ወይም በአማራ ሀገር ጉዞ የሚል ጽሑፍ አውጥተው ኢትዮጵያን ህዝባቸው ያስተዋውቃሉ።
በብራይስት ወይም በሂብሩ ቋንቋ አማ ማለት ህዝብ ማለት ነው። ሐራ ማለት ተራራ ማለት ነው። በዚህ መሰረት እስራኤሎቹ ሊገልጹ ወይም ሊሉ የፈለጉት በተራራ ላይ የሚኖር ህዝብ ማለታቸው ነው። ስለሆነም አዳመጣቸው አይደለ? ያውም ይሄም ያ ምንድነው ያለ ያለ መንግስቱ ኃይለ ማርያም ለተራራና ለሸለቆ ለመግለጥ የውጭ ሀገር ማለት ነው ሰዎች መጥተው የተናገሩት ንግግር ነው። አሁን እየገለጸው ያለ መንግስቱ ኃይለ ማርያም ምን ይያለ ነው? አማራ የሚባል ፍጡር የለም፣ ጎሳ የለ፣ የደም ጥራት የለም። አዳምጡት አዳምጡት። አምሃራ አሉ። ይህ ቋንቋና ሲያሜ ከዚህ በፊት በሀገራችን አይታወቅም። በዚህ የሚጠራ ብሔረሰብ የለም። ሀገር በቀል ቋንቋ በዚህ የሚጠራ ብሔረሰብ የለም። አከተመ አከተመ። አዳምጦ ግን አይደለም። በኢትዮጵያውን ትክክለኛ ትርጉምና አነጋገር አምሃራ ማለት ደገኛ ማለት ነው። ታዲያ ይህ ከሆነ አምሃራው ወይም ደገኛው ደጋማው ኤርትራ ነው፣ ትግራይ ነው፣ ጎንደሬው ነው፣ ጎጃሜው ነው፣ ወሎዬው ነው፣ ኦሮሞው ነው፣ ጉራጌው ነው፣ ከፋው ነው፣ ግሚራው ነው፣ ጋሞው ነው፣ ሀዲያው ነው፣ ወላይታው ነው፣ ከምባታው ነው፣ አርጎባው ነው፣ ወዘተርፈ ማን ነው? ይኸው በግልጽ ነው እየተናገረ ያለ መንግስቱ ኃይለ ማርያም። አሁን እኔ አሁን እንዳጠናሁት የሻዕቢያም የተሳሳቱት ህዝባዊ ወያነ ሓርነት ትግራይ የተሳሳተው ኦነግ የተሳሳተው አማራ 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 ይላሉ። የተሳሳቱት ያ አማርኛ ቋንቋ ነው የጨቆነን ቢሉ ዛሬ ይሄ ነገር አይፈጠርም ነበር። ምክንያቱም ቋንቋው ነው እየተጣሉ ያሉ፣ ስለ ቋንቋ ስለ አማርኛ ቋንቋ ነው እንጂ ስለ ጎንደር ህዝብ ማለት አይደለም፣ ስለ ጎጃም ማለት አይደለም፣ ስለ ወሎ ማለት አይደለም፣ ስለ ሸዋ ማለታቸው አይደለም፣ ስለ ቋንቋው ነው። ምክንያቱም አማርኛ ቋንቋ እንዳለ ኢትዮጵያዊ አማርኛ ቋንቋ ይናገራል። አሁን ከተጋሩ በላይ ከኦሮሞ በላይ ፕሮናንሲዬሽን እናንሲዬሽን አማርኛ አጣርተው የሚናገሩ ሰዎች አሉ። ጎንደር ውስጥ አሉ፣ አክሰንት አላቸው። ጎንደር አማርኛቸው አክሰንት አለው። የጎጃም አክሰንት አለ፣ የሸዋ አክሰንት አለ። ግን እነሱ ያ አማርኛ ልክ እንደኔ ብሮክን አማርኛ ነው የሚናገሩት፣ ልክ እንደኔ ማለት ነው። አንዳንድ ግን በትምህርት የወሰዱት ለምሳሌ አንድ ነገር ላሰማችሁ። አገሪቱን የተማረ ኃይል ቀርጥፈው በልተው ሚሊዮኖችን አደህይተው የጨረሱ የዘመን ጉዶች በሰሩት መጥፎ ተግባር ብቻ እንዲታወሱ ተፈርዶ የእነሱ አርማና መለያ በየትኛውም ሁኔታ ለበጎ ተግባር ጥቅም ላይ እንዳይውል ልክ እንደ ጀርመኑ ናዚ ታግዷል። እናም ካምቦዲያ ካሜሩ ሩዥ የተባለን የቀድሞ ገዢ ፓርቲ ያንን 25% አሁን ኢትዮ ፎረን ሁለት የትግራይ ተወላጆች ናቸው። አሁን ይሄ ፍሉወንት ኢንትግርኛ ይሄ ጋዜጠኛ ፍሉወንት ኢንትግርኛ ፍሉወንት ኢን አምሃሪክ ፍሉወንት ኢን እንግሊሽ ሶስቱ ቋንቋ አቀላጥፈው ይናገራሉ። አሁን በምንድን ነው የምትለዩት ታዲያ? አማራ ከዚህ ሰው የበለጠ ከነዚህ ልጆች የትግራይ ተወላጆች ሆኖ አራት አምስት ቋንቋ የሚጠቀሙ አማርኛ ደግሞ አስተካክለው አበጥረው የሚናገሩ ሰዎች እንዴት ነው
አማራ ለብቻው ይሄ ጎንደርና ጎንጃም ያለ አማራ የኔ ነው ይሄ ቋንቋ ይላል የኔ ነው ይላል አይ ኦውን ኢት እኮ ይያለ ነው ቋንቋ አማርኛ አይ ኦውን ኢት ግን አይደለም ቴድሮስ ጸጋዬ በጣም ነው የሚገርመኝ እኔ ባንድ ወቅት ትንሽ ማለት ከጦርነቱ በፊት ኢትዮጵያውነት በጣም ሲናገር ነበር በጣም ኢትዮጵያውነት ሲል ነበር ግን ኢትዮጵያውነት ወላጆቹ ገደለች ኢትዮጵያውነት ወንድሙ ገደለች አሃለ ቴድሮስ ጸጋዬ ምን አለ ለካ ኢትዮጵያ ማለት የወላጆቼ ገዳይ ናት የወንድሜ ገዳይ ናት የኔም ገዳይ ናት ስለዚህ ካሁን በኋላ ከወላጆቼ ጎን ነው መቆመው ከወንድሞቼ የራስ የዲኤንኤ ማለት ነው ወንድሞቹ እህቶቹ የራሱ ማለት ነው ቴድሮስ ጸጋዬ ደሞ ልክ ነው ወንድሙ አሁን በዚህ ጦርነት ተጎድቷል አሁን ከቴድሮስ ጸጋዬ የበለጠ አማርኛ አጥርጥሮ የሚናገር ሰው አለ? እናንተ ቡዳዎች መቼም አትቀበሉትም። I don't care. Who cares? ግን ልነገራችሁ ግን ይገባል። ከቴድሮስ ጸጋዬ ይሄ pronunciation, enunciation, የቃላት አቀማመጥ very wise man. Absolutely intelligent. መቼም አሁን ልትናገሩ ነው? አዎ እሱ ትግራዋይ ስለሆነ who cares? በሉ ለምን ውጭ እንትን ወጣችሁ አታብዱ? ሀቅ ነው የምናገረው እኔ። ግን ምን ለማለት ነው? ቴድሮስ ጸጋዬ he is fluent in Amharic. Fluent in ትግርኛ. Fluent in English. ጎጃምና ጎንደር ተወልዶ ያደገ ግን ያቺ የተሰበረች አማርኛ እንደኔ ማለት ነው ልክ እንደ ደመቀ ዘውዱ አሁን አማራ ክልል ያቃጠለ ያለ ማለት ነው እንደኔ እኮ ነው የሚናገረው አማራ ነኝ የሚለው ማለት ነው ኮነረል ደመቀ ዘውዱ አማራ አይደለም ግን እስኪ ይሁን አማርኛ ይችላል እንዴ ያንተ ያልሆነ ያንተ ያልሆነ ነገር ግን የኔ ነው ስትል ከንግግርህ እኮ ያስታውቃል እኮ ስለዚህ አቆሙት ለማለት ያህል ነው ሌላ ያ አማራ የለም ይያሉ ያሉ እኛ አይደለን አንድ ነገር ደሞ ልንገራችሁ ፕሮፌሰር መስፍን ወልደ ማርያም የዛሬ 100 ዓመት ከአድዋና ከማይጨው ወላጆቻቸው ከአድዋና ከማይጨው አዲስ አበባ ገቡ የማን ወላጆች የፕሮፌሰር መስፍን ወልደ ማርያም ፕሮፌሰር መስፍን ወልደ ማርያም አዲስ አበባ ነው የተወለደው ትውልዱ ግን ትግራዋይ ነው ዘሩ ትግራዋይ ነው መንዘሩ ትግራዋይ ነው ልክ እንደማን እንደ ገብር ህይወት ባይከዳኝ የሚሊሊክ ዶክተር የነበረው የአድዋ ልጅ ነው ገብር ህይወት ባይከዳኝ ገረ ማን ነው ብርሃነ መስቀል ረዳ ቁንጮ መሪ የኢሃፓ ትግራዋይ ነው ጥላሁን ይግዛው ትግራዋይ ነው ዶክተር ደበሳይ ትግራዋይ ነው እነዚህ ኢሃፓ በቁንጮ ሲመሩ የነበሩ ናቸው ቀድመ ግንባር ሁሌ ትግራዋይ ቀድመ ግንባር ነው መቼም እንዴ ይሄ ተምክት እኮ አይደለም በኦሮሞስ ማን ነው ቀድመ ግንባር እንትን የሚለው የሚመራ እነ ኃይለ ፊዳ እነ ታደሰ ብሩ ስንት ጀግና እኮ አለ የኦሮሞ ጀግኖች ማለት ነው እንዲያው ቁጥር ስፍር የለላቸው አበበ በቂራ ብለን የምንወደው
ኦሮሞ እኮ ነው። አበበ በቂላ እኮ ኦሮሞ ነው። ሙሩጽ ይፍጠር እነዚህ አንደኛ የዛሬ 50 60 ዓመት አንደኛ በአለም የኢትዮጵያ ባንዲራ ያብለበለው እኮ ኦሮሞና ተጋሩ እኮ ናቸው። ሊነግራችሁ ይገባልና ተየመናቂ ልጆች እናንተ ኸርታታዎች ተውን እንናገር ባካችሁ። በጣም እኮ ያናደዱኝ ነው። አሁን አንዳርጋቸው ጽጌ ምን አለ? አማራ የለም ከናካቴው ጎሳ የለ የደም ጥራት የለ አንድ በሉልኝ። ሁለተኛ መንግስቱ ኃይለ ማርያም። ሶስተኛ ፕሮፌሰር መስፍን ወልደ ማርያም። እኔ የሚገርመኝ የመንግስቱ ኃይለ ማርያም አያኖሷትም እነዚህ ሰይጣኖች ሁሌ ትግራዋይ በመሆኑ ፕሮፌሰር መስፍን ወልደ ማርያም ፕሮፌሰር መስፍን ወልደ ማርያም እኮ አማራ የለም እንደሱ ብቻ ነው እንደዚህ ያለ። እናንተ ጋነንቶች እናንተ ሰይጣውንት እናንተ የማትረው እናንተ የመበለት ልጆች ትግራዋይ በመሆኑ አዲስ አበባ እኮ ነው የተወለደው። ፕሮፌሰር መስፍን ወልደ ማርያም እኮ የአዲስ አበባ ልጅ ነው። ግን ዞሩ ትግራዋይ በመሆኑ ቆጥረው ሁሌ ምንድን ነው የሚለው? መንግስቱ ኃይለ ማርያም አይሉም፣ አንዳርጋቸው ጽጌ አይሉም፣ ልደቱ አያሌው አይሉም። ልደቱ አያሌው አማራ የለም ብሏል። በጎሳ ወይ ነገድ ማለቱ ነው። ይልቃል ጌትነት አማራ የሚባል የለም ብሏል። ጎሳ ደም ጥራት የለም ብሏል። ለምንድን ነው እነዚህ የማይነሱት? ሁሌ ፕሮፌሰር መስፍን ወልደ ማርያም ፕሮፌሰር መስፍን ወልደ ማርያም። ይህ በአፍጢማችሁ ይድፋችሁ እናንተ መቼም አያልፍላችሁም። ጋና ትደፋላችሁ። ተደፋ ታዲያሁም መናጦ የመናጦ ልጆች መናጢ የመናጢ ልጆች የድንድ ሲሳይ ተሆና መልምሎታል። የዛሬ 2 ዓመት ብለን ማን ይሰማናል? የፋኑን ትግል እየጠለፈ ያለ ለኦሮሞ ወገኖቹ ጂፒኤስ እየሰጠ የሚያስመጣው እሱ ነው ብለን መረጃ ትቢ ነው ብለን 360 ነው ብለን 360 እኮ የነሹ ልቀው የአንድነት ኃይሉ መነሻችን አማራ መረጃ ኢትዮጵያ ብለው የአማራን ትግል ለግንቦት ሰባት ሊጠርፉ የመጡ ሁለተኛ ግንቦት ሰባቶች ሞጣ ቃራኒ በጣም ልነግራችሁ። አዎ ይሄ ይመራችኋል እናንተ በተለይ አማራ በጣም ነው የሚመራችሁ። የሚናገረው ግን ትክክል እውነት ነው። እውነት ነው የሚናገረው ሞጣ ቃራኒው። ጠጡት እንደ ጠላ እንደ ጠጅ ጠጡት። ግን እውነት ነው እየተናገረ ያለ ውሸት አይደለም። ይሄ አሁን ላስቃችሁ በስተመጨረሻ ማለት ነው። ልሳን እኮ እኛ ተናግረን ዘመድኩን ያንን ወስዶ ስለተናገረ መልስ ለመስጠት አበበ በለው ወጥቶ የሀብታም አያሌው ሚስቱ ጉራጌ ስለሆነች ሌሎችም እንደዚሁ ስለሆኑ አንተስ ኦሮሞ አይደለ እንዴት ጉራጌ አገባ ትላለ የሚል አብረው እየሰሩ አብረው እየዘረፉ ስለሆነ ሀብታሙን ሽፋን ለማድረግ መጥቷል። ማን አበበ ገብረ ተገ በለው ነው ምናምን ፍለጡ የተባለ ደምቁሩ ማይ ዋሽንት ግደል ሲከታች እያየ ገልጡ እስክስታ ብትመታ ይሻላል ውዳቂ ማናንት በ2019 ሄኖኬሽት ላይ ያልሞተው እኮ አለ። አማራነት አልቀበልም ብለህ አማራነት ማለት ኤክስክሉሲቭ ነው። ጎንደር ህብረት እኔ ምክትል መሪ ነኝ። ጎንደር ህብረት ማለት እኮ ከህዋትና ከኦነግ ከኤርትራ ሻቢያ በላይ የከፋ የአማራ ጠላት ማለት ነው። ጎንደርን ክልል ማድረግ ማለት እኮ ነው። የወሎ ህብረት ማለት እኮ ሆሎሎን ክልል አድርጎ ከአማራ ለመነጠል ማለት ነው። ከሙርጌታ ካሳሁን ጋር የተባለ ድንቆሮ የዶክተር አበበ እውነቱ ነው። እንዴው ለምንድን ነው ግን እብድ ነው የምትሉት? ለሞጢ ሞጥጢ እንዴው ፈጣሪ ይጠብቅ። በጣም ነው ማከብረ። በጣም የጎጃም እውነተኛ አንደኛ መመረጥ ያለበት ሞጣ ቃራኒ ነው። ሌሎቹ አስመሳዮች ናቸው፣ ሆዳሞች ናቸው። ሞጣ ቃራኒ ግን የሰው ገንዘብ አይበላ ምን አይበላ እውነት ነው የሚናገረው። ስሙት ጠጡት መናጢዎች
ሰሞን ዶክተር ነው ያምራው ከሱ ጋር እኮ ቁጭ ብለህ መሰራን ምክትል መሪ ነው እኮ ብለህ እኮ ነግረናል እኮ አስራትን እኮ ለማትረፍ ተመልሰ የመጣ ደንቆሮ ነበር ክረሳን ለመሰለን መጠጊያ ስላላ ግንቦት ሰባት ስለበተነው ነው አማራ አማራ ላይ ብለ የገባው እንጂ 2018-19 ላይ ከሄኖክ የሽጥላ ጋር ቀርበው ታስታውሱ እንዶ ተሰዳድበው ነው ወረደ አንተማ አማራ የለም ካልክ ደንቆሮ ነን ያለው አንድ ባንድ ነው ወርጄ ይዤዋለሁ እሱ ግን ከይቱ ላይ ወርዶታል ዶክተር አበባ የተባሉትን የቤት አማራ እንቁ ዶክተር እኮ ኢንተርቪው ሲያደርግ አማራ አማራ አትበይ ያለበት እኮ ቪዲዮ ነገር እሱ ግን ወርዶታል ከዩቲዩብ እንደነዚህ አይነቱ ከሃዲ ዛሬ አማራ ታገይንም ብለው እነዚህ ድንቆሮች መጣዋል እነሱ ተከተለላችሁ በስቲከር በመናምን አብን የባህር ልጅ ነው ምን አባትክ ነው አብን የምደግፍ አብን የሚደግፍ ሁሉ አማራ ጣላት አብን የተቋቋመው በገዱ አንዳርጋቸው ጽፈት ቤት ውስጥ ነው ሀዋት ነው ራስ ያቆቆው ይሄ እውነት አይደለም የታሉ አብኖች ዛሬ አማራ ወሃልክ ነው ይያሉ ያማራ ህዝብ ይያስ እንትን ይያሉ እየነጠሉ አማራ ወሃልክ ነው አማራ ያንበሳው ድርሻ ኢትዮጵያ የወለደው አማራ ነው ይያሉ ስለዚህ አብን ማለት የአማራ ገዳይ ነው ያማራን ትግል ባዴን ስለምንመጣው ባዴን እንዲከተል ማለት ባዴን ሊቀይር ነው በለውጡ ግዜ ያማራ ወጣት ጀግኖች በአብን ውስጥ ሆነ እንደ ትራሽ ተጣለ እንዳራቸው ወንዶ የጣሉት አይ አይደለም እንዴ ሲያላግጥብ አንበሳ ምትወርዶ አንተ ግሽ ታራ ሳማራ ምን አባት ክልተመጣ እስኪ የታረሰ ቤተ መንግስት ወሰደ ቆሻሻ አስመሳይ ዲያስፖራ ወራዳ ያማራን ገበሬ ሁሉ ይዛችሁት ሞታችሁ ትግሉን ይዛችሁት ወደቃችሁ እናንተ ገልጦች ያረብ ሀገር ገረ ተሰብስበሽ በዘመን ኩነ ከለሰን አንድ ያምስ መቶ አንቺ ገምቦ ራስሽ ላንቺ ለፀጉር ማስቀመጫና ለኮፍያ ለተዘራ የወንዶችም ቢሆን ለምን መሰላችሁ በጣም ተናዶ እኮ ነው ሞጣ ቃራኔ ተናዷል እንዴ ዘመድኩን በቀለ ሌባ ቀጣፊ ያማራ መሪ ነኝ ይላል እኔ ኦሮሞ ነኝ ይላል ኮቱ ኮቱ ኦሮሞ ነኝ ይላል ለባለቤቱ ባለቤት ያማራ ባለቤት ይሄ ሞጣ ቃራኔው ነው ሞጣ ቃራኔ ነጥቆ የሞጣ ቃራኔ ቤት አማራ እዚ ነጥቆ ነው አሁን ማን ነው ዘመድኩን በቀለ ሞጣቃራኔ ያንቋሽሻል ያዋረዳል እነዚህ ሌቦች ማለት ነው ስለዚህ በላቸው ጭንቅላ ጭንቅላታቸው በላቸው ልጆች አህያዎች ያ ቆማታ የሚባሉ እኮ እነዚህ ናቸው አስተሳሰለ ቆማታ ቆማጣ ማን ነው? ቆማጣ ማለት እጅና እግር የተቆመጠ አይደለም። የጭንቅላት ቁምጥና ማለት ነው። የጭንቅላት ቁምጥና አንደኛ ቆማጣ ውርጋት ውርጋት ሲሳይ መንግስቴ ነው። አንዴ አንበጣ በሊታ ይላል ለትግራይ ህዝብ። አንዴ ትግሬዎች ይላል። አንዴ ተነግ ይላል። አንዴ የማይለው ነገር አለ እኔ ደግሞ ስፔሲፊክሊ አድረሱል ዶክተር ሲሳይ መንግስቴ አንተው ርጋጥ አንተ የማትረባ አንተ ንፍጣም አንተ ሽንታም የሽንታም ዘር ወላጆች ሽንታሞች ናቸው አንተ ደግሞ ሽንታም ሆነህ ቀረ ማን አባህ ሆነህ ነው አሁን የትግራይ ህዝብ በዚህ መጣራ አንተ ጨምላቃ የጨምላቃ ልጆች ሊነገራችሁ ይገባል ተነክ ሌባ ተሸናለህ በት ከትግራይ አንድ ትግራዋይ ካንተ ጋር ሲ እንትን ሲልኮ ተሸናለህ አንተ ሽንታም የሽንታም ልጅ አንተ ወርጋጥ ሲሳይ መንግስቴ አንተ ሌባ አንተ መበለት አንተ ጎለመታ ጎለመታ ንገሩልኝ አድርሱልኝ ይሄ ቆማም ቆርጣችሁ ቆራርጣችሁ ማን ነው የሚባለው ተስፋ ኪሮስ የሚባል የፖለቲካል ሳይንስ ያጠና ነው ታሪክ የትግራይ ታሪክ ያጠና ነው ከሱ ጋር ሆኖ ሲከራከር ያ ትግራዋይ ያ ጀግናው ትግራዋይ
ለማን ነው ይሄ ዶክተር ሲሳይ መንግስቴ እኔ በጣም እኮ ተናድጄ ነው የዩኒቨርሲቲ መምህር ነኝ ያለ ተስፋ ኪሮስ ትግራዋይ የተማረ ማለት ነው ሲያስተምረው ነበር አዎ እነተ ነው ኦሎሎሎ he doesn't know 27 years የወያኔ አገዛዝ ምንም እኮ ያውቁም እነዚህ እንዴ ዛሬ ነው እንዴት ኢትዮጵያ ተወለደችው እስኪ ሰፋርጋችሁ ታሪክ አስተምሩት ለዚህ ትውልድ በዚያው ሂደው ቀርቷል እዚህ ሀገር ያሉ ዲያስፖራዎች ነጠላ ለባሽ ድንቁር ኦርቶዶክስ የተደበቀች አባራለች በዚህ ሜዲ ስማን ሺሮ 1000 ፓውንድ ከካም ጋር ለሞታ አያ መጀመሪያ ጸውሽ ተኩሽ ለማራን ገበሬ ለማራን ህዝብ ሰቆቃ በዛችሁት እናንተ ገረድ የገረድ ከገረድ በታች ስራ የለም ከገራያ አይመለስም እንዲያውም ለሱ ከምትዋጋ ለአንድ ወረዳ 80 ኪሎ ሜትር ሱዳን የወሰደብን ብትዋጋ ጎንደር ወይም አማራ ይሻላል ወልቃይት ማለት የአማራን ትግል ለማስረሳት የተፈጠረ የፖለቲካ አጀንዳ ነው exact and precise ይውላችሁ ሱዳን almost እስከ መተማ ገብታለች እስከ ጎንደር ሱዳን ገብታለች የሱዳን መንግስት ያላባረሩ ወልቃይት ይያሉ ያማራ ህዝብ ወደ ህልቂቱ ዳረጉት ወልቃይት ያማራ ህዝብ ወደ ህልቂቱ ዳረጉት እነማን ናቸው ይሄን ያደረጉት አገኘው ተሻገር ታማይ በየነ ገዱ አንዳርጋቸው ተመስገን ጥሩነ ዳንኤል ክብረት ዶክተር ዳኛቸው ሳህለ ወርቅ ዘውዴ ወዘተረፈ ማለት ነው እነዚህ ናቸው የአማራ ህዝብ ወደ ህልቂቱ የዳረጉት እነዚህ ናቸው መስኪኑ ህዝብ ማለት ነው አንድ ነገር በዚህ አጋጣሚ ልንገራችሁ በተለይ የአማራ ተወላጆች በዚህ ጦርነት ያዩዋችሁ ያየ ሰው ሽመልስ number 1 beautiful inside out ያየ ሰው ሽመልስ አማራ ነው ግን he is beautiful inside and outside we appreciate him we love him we respect him ሁለተኛ በቃሉ አመረው ጋዜጠኛ አማራ ነው ፈጣሪ ከዚህ ሰው ቆቋ በጣም ነው መጸልየው ለበቃሉ አመረው አከብረዋለሁ ትልቅ ክብር ነው ያለኝ በሱ ሌላ ጋዜጠኛ ቴድሮስ አስፋው እናመሰግናለን እነዚህ ሶስት ነው ያየሁት እኔ ከአማራ ክልል እነዚህ ሶስት ብቻ እስኪ አስቡት 100 ሚሊዮንን ይያሉ የትግራይ ህዝብ ሲቀጠቀጥ አብረው የቀጠቀጡናቸው ሁሉ ስለዚህ በዚህ አጋጣሚ ቴድሮስ ጸጋይ በምንም ተአምር እየነገርኩ ነው ብታከብረው ለቴድሮስ አስፋው አክብረው ካንተ ጋር እየሰራ ነው በግሉ አክብረው በቴድሮስ አስፋው አማካይነት ወደ ትግራይ እንዳታመጣለን እነዚህ የአማራ ተወላጆች ፍጹም በምንም ተአምር በመከባበር ቴድሮስ አስፋው ያየ ሰው ሽመልስ በቃሉ አመረው እነዚህ ሶስቱ በግላቸው ክብር ስጡ የትግራይ ልጆች አልበለዚያ ከአማራ ጋር ሆነን እንሰራለን ምትሉ በአፍጢማችሁ ተደፉ እናንተ የትግራይ ተወላጆች በአፍጢማችሁ ተደፉ እነዚህ ጋና 100 አመት ያስፈልጋችኋል ምክንያቱም የጭንቅላት ችግር ነው ያለባቸው የአማራ ክልል ተወላጆች የጭንቅላት ያስተሳሰብ
ችግር ነው ያለባቸው። ስለዚህ አንተ ቴድሮስ ጸጋዬ ሌሎች ካላችሁ የትግራይ ተወላጆች ያማራ ክልልና ኖ እኔ ወንድሞቼ ኦሮሞ ናቸው። ፕሮፌሰር አወል ፕሮፌሰር ማን ነው የሚባለው? ፕሮፌሰር ስኬል ገቢሳ፣ ዶክተር ጸጋዬ አራርሳ፣ ዶክተር ሄኖክ ገቢሳ፣ ዶክተር ኢታን ሀብቴ፣ ተጋሩ ትግራይ እሳት ሲፈስብን በውጭ አገር ሆነው ተጋሩ ሞቱ፣ ተጋሩ የሞቱ ነው ያሉ ሲያለቅሱ በየዓለሙ እነሱ ኦሮሞ ነው የኔ ወዳጆች ኦሮሞዎች። አማራ ተዋቸው፣ በራሳቸው ይሰልጥኑ፣ በቤታቸው በሀገራቸው በጎንደር በጎጃም በሸዋ በወሎ ያሉ በቃ ወንድማማች ነን ምናምን ምናምን እና እነሱ እኮ ናቸው የገደሉን። እነሱ እኮ ናቸው። ታዲያ የመሃል ሀገር እነ ኦሮሞ ምን ያውቃሉ? ትግራይ እኮ ከነመፈጠሩ አያውቁትም። እናንተ ግን አማራ ነን እያላችሁ አማራና ትግራይ እኮ ተዋልዳል። በአፍ ጢማችሁ ተደፉ። ይብለካለሁ አነ ይብለኩም አለሁ። ቆርቆሮስኩም ተደፉ። ድህሪ ሂጂ አምሃራን ተጋሩ ነህዋቴና በሓደኢና አገኘው ተሻገሪው እከለ ኖ ደ ሆል ሲቹዌሽን ሕተትዎ ንፕረዚደንት ኢሳያስ ኣፈወርቂ እቲ ዝበሎ ሓቂ ኮይኑ ኣምሃራ እንኳን ዶ ሓቢርካ ክትሰርሕ ሓቢርካ ክትልምን ኣይከኣልን እዩ ዝበለ ዳስ ሎንግ ታይም ኣገው። ስለዚ ንኣምሓራ ሳይኮሎጂካሊ ዘፅንዖ መን እዩ? ኢሳያስ ኣፈወርቂ ጥራሕ እዩ። ተጋሮ የፅንዕዎ መን? ስለዚ ንህዝቢ ትግራይ ዘጥፍእዎም በዚ ምክንያት እዩ። ካብ ሕጂ ግን ኣምሓራ ጎጃም ኣለዎ፣ ጎንደር ኣለዎ፣ እንታይ ዝበሃል ኣለዎ፣ እዚ ወሎ ኣለዎ፣ ሽዋ ኣለዎ። ኣብኡ ይሰልጥን ባዕሉ፣ ባዕሉ ይመሃር፣ ባዕሉ ይሰልጥን። ናብ ትግራይ ዘምፅ የብሉን። በቃ ጠጦ ብልዎ ከዓ ትግራይን አምሓራ ናኣሕዋት እዮም ጠጦው ኣብልዎቱም ሰባት መሊስኩም ክተቕትሉና ደ